በኢየሩሳሌም ተቀምጦም ብዙ ዘመን ኖረ። በዚህ መካከል እንደገና ሐያላን መንግስታት ይህን መስቀል እኔ ወስዳለሁ እያሉ ጠብ ይፈጥራሉ። የጠቡን መክረር የተመለከቱ የኢየሩሳሌም፣ የቁስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክና የእስክንድሪያ የሃይማኖት መሪዎች ጠቡን ለማብረድ መስቀሉንና ሌሎችን የክብር ነዋያተ ቅድሳት በጣ ለመከፋፈል ይወስናሉ። በወጣው ጣ መሰረት የጌታችን ቀኝ እጅ ያረፈበት ግማደ መስቀል ለእስክንድሪያ ይደርሳል። አጼ ዘራያ ያዕቆብ እንደነገሱ ወደ ስናር ሄደው ግማደ መስቀሉንና ሌሎችንም ነዋያተ ቅድሳት አምጥተው በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲደግሙ በህልማቸው አንብር መስቀሌ በዲበ መስቀል ማለት መስቀሌን በመስቀለኛ ቦታ ላይ አስቀምጥ ተብለው ከእግዚአብሔር ይታዘዛሉ። መስቀለኛ ቦታ በመፈለግና በማስፈለግ ብዙ ቦታ ላይ አስቀመጡት። ለምሳሌ በሸዋ በመናገሻምባ በጨጨሆ በእንጦጦ በደብረ ብርሃን በአንኮበር በሌሎችም ተራራማ ቦታዎች ላይ አሳርፈውት ነበር። ነገር ግን የመጨረሻውን ቦታ ያላገኙት በመሆኑ በራእ እየደጋገመ መስቀልን በመስቀለኛ ቦታ ላይ አስቀምጥ ያለ ይነግራቸው ስለነበር ይህን ቦታ ለማግኘት ሲፈልጉ አጼ ዘራያ ያዕቆብ 7 ቀን ሱባኤ ገቡ። በዚያን ጊዜ አሁን መስቀልማ የሆነው የግሸን አምባ ስለታያቸው መስቀሉን ይዘው ባለ 5 ድርብርብ የሆነ መስቀለኛ ተራራ ላይ መስከረም 21 ቀን 1446 ዓመተ ምህረት በራእይ የተነገረኝ ስፍራ ይህ ነው በማለት ተራራውን 7 ጊዜ ከዞሩ በኋላ ግማደ መስቀሉን በመሸከም ያዳል ሜዳ በሚባለው በኩል ያለውን ገደል እየተንጠላጠሉ ከነመስቀላቸው በመውጣት ከተራራው አናት ላይ እንደደረሱ ቀደም ሲል የነበሩትን አብያተ ክርስቲያናት በጥሩ ሁኔታ አሳንጸው እንዳበቁ ግማደ መስቀሉን በእግዚአብሔር አብያተ ክርስቲያን ውስጥ በከፍተኛ ጥንቃቄና ብልሃት በተዘጋጀ ቦታ ላይ ጉድጓድ አስቆፍረው በማስገባት የእግዚአብሔር አብያተ ክርስቲያን በአጼ ዘራያ ያዕቆብ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ደግሞ በእህታቸው በንግሥት ሌኒ እንዲታነጽ ተደርጓል። ከዚህ ሁሉ በኋላ መስከረም 21 ቀን 1449 በዓሉ መከበር ተጀመረ። ከዚያ ጊዜ ጀምሮ እስካሁን ድረስ ባለማቋረጥ በየዓመቱ በዓሉ በልዩ ሁኔታ እየተከበረ ይገኛል። ጎንደር ደብረ ጸሐይ ቁስቋም ማርያም። የቤተ ክርስቲያኗ አመሰራረት። በሰሜኑ የሀገራችን ክፍል በታሪክ ይዘቱና በቀዳሚነቱ ጎንደር ትልቅ ድርሻ አለው። ታላቋና ጥንታዊዋ የቁስቋም ማርያም ደብር በሰሜን ጎንደር የምትገኝ ናት። ቤተ ክርስቲያኗ ታሪክ የጠገበችና ልዩ ጸጋ እግዚአብሔር ያለባት ጥንታዊት ደብር ናት። ቁስቋም የሚለው ስም የደብር ስም ሲሆን እመቤታችን ቅድስት ድንግል ማርያም በስደቷ ያረፈችበት በምድረ ግብጽ የሚገኝ ቦታ ነው። በዚህ ስም መነሻነት ቦታው ቁስቋም ማርያም ወይም ደብረ ቁስቋም ማርያም ተብሎ ይጠራል። ደብረ ጸሐይ ቁስቋም ማርያም ከ1721 እስከ 1761 ዓመተ ምህረት በነገሱት በእቴጌ ምንትዋ በ1733 ዓመተ ምህረት ታንጻለች።
ደብሯ ከተመሰረተች 300 ዓመት ሊሞላት እየተቃረበች ያለች ጥንታዊት ደብር ናት። የኢትዮጵያ መንትዋብ የንግስና ዘመንና የቤተ ክርስቲያኗ ግንባታ። እቴጌ ምንትዋብ ባለቤታቸው አጼ በካፋ ሞተው ስልጣን ከተረከቡ በኋላ በመንግስታቸው ተቃውሞ ገጥሟቸው ነበር። ይኸውም ሴት አትነግስ በሚል ምክንያት ነበር። እቴጌይቱ ስልጣኑን ላለማጣት የአስራ ሁለት ዓመት ወንድ ልጃቸውን እያሱን ዘውድ ጭነው አነገሱት። እያሱ ንግስናውን እርሳቸው ደግሞ ስልጣኑን ይዘው ለ25 ዓመታት ያህል አስተዳደሩ። ኢያሱ ሲሞት የእርሱን ልጅ ኢዮአስን የልጃቸውን ልጅ አነገሱ። እቴጌ ምንትዋብ ቤተ መንግስታቸው እዚያው በደብረ ፀሐይ ቁስቋም ቤተ ክርስቲያን ግቢ ውስጥ ነበር። የቤተ መንግስቱ ግንባታና የቤተ ክርስቲያኗ ግንባታ በአንድ ላይ የተጀመረ ነው። ቤተ ክርስቲያኑና ቤተ መንግስቱ በቀደምት የኢትዮጵያ ጠቢባን የታነጹ ሲሆን በስራው ላይ 1000 ባለሙያዎች ተሳትፈዋል። የቤተ መንግስቱንና የቤተ ክርስቲያኑን ግንባታ ለመስራት አንደኛ ኖራ፣ ሁለተኛ እንቁላል፣ ሶስተኛ ቅባኑክ፣ አራተኛ የተለያዩ የእንጨት ውጤቶች በአንድ ላይ እየተወገዱ በመለወስ የተሰሩ ናቸው። ቤተ መንግስቱ ከቤተ ክርስቲያኗ በስተምስራቅ የታነጸ ሲሆን እስከ ዛሬ ድረስ የታሪክ አሻራነቱን ይዞ የኢትዮጵያን የዘመነ ጎንደር ታሪክ ለጎብኚዎች በግልጽ ያስረዳል። በኢትዮጵያ ምንትዋብ የታነጹት አብያተ መንግስታት ይዘትና ታሪክ። በዚሁ በደብረ ፀሐይ ቁስቋም ማርያም ቤተ ክርስቲያን የኢትዮጵያይቱ የጸሎት ቤት፣ የምግብ አዳራሽና የእንግዳ መቀበያ፣ ሴቶች ባልትና የሚማሩበት የሙያ ቤት፣ የንግስቲቱ ቤተሰብ ማረፊያ ቤት፣ እንደዚሁም ከቤተ ክርስቲያኗ ዙሪያ ግንባታ ጋር ተያይዘው የተሰሩ 8 እንቁላል ቅርጽ ያላቸው ቤቶች አሉ። ለተለያዩ ነገሮች ይገለገሉባቸዋል። እንግሊዛዊው የታሪክ ምሁር ጀምስ ብሩስ በዘመነ መሳፍንት የነበረውን የኢትዮጵያን ታሪክ ለማጥናት ወደ ኢትዮጵያ መጥቶ ለ5 ዓመት ያረፈው እዚያው እቴጌ ምንትዋብ ባሳነጹት ቤተ መንግስት በቁስቋም ማርያም ቤተ ክርስቲያን ነበር። ንግስቲቱ ለማረፊያውና ለምግቡ ወጪውን ሸፍነው ለ5 ዓመት አኖረውታል። የቁስቋም ማርያም በደርውሾች መቃጠል። በአጼ ዮሐንስ ዘመነ መንግስት በኢትዮጵያና በደርውሽ መካከል ከፍተኛ ጦርነት ተካሂዷል። በዚህ የታሪክ ወቅት የቁስቋም ማርያም ቤተክርስቲያን በደርውሾች ሙሉ በሙሉ ተቃጥላለች። ታቦቷ ወጥታ ለ80 ዓመታት ያህል በቤተክርስቲያኗ ዙሪያ ከታነጹት 8 ክብ ቤቶች በአንዷ ውስጥ ተቀምጣ ነበር። አሁን የታነጸው ቤተክርስቲያን በአጼ ኃይለ ሥላሴ ሲሆን ረጅም ዕድሜን አስቆጥሯል። ንግስቲቷ ከመሞታቸው በፊት ለቤተክርስቲያኗ መተዳደሪያ 4 ጋሻ መሬት ሰጥተዋታል።